አድማጮቻችን እንዴት አምሽታችኋል? ከሰዓቱ 12 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሮዛ መኮንን አብራችሁ ቆያለሁ። አብራችሁን ሆኖ የአዲስ አበባ ከተማ አስተዳደር ለአዲሱ ዓመት ያቀደውን የበጎ ፍቃድ ሥራ ለማስጀመር ጠቅላይ ሚኒስትር ዶክተር አብይ አህመድ ከአንዲት እናት ቤት ተገኝተዋል። የተጀመረው ሀገራዊ የመደጋገፍና የበጎ ፍቃድ ጉዞ ሁሉም ባለው አቅም ሊያግዝ ይገባልም ነው ያሉት። አስማማዋየ ነው። ይህ ባባሪ ጥይት ቤት ተብሎ በሚጠራው ሰፈር የሚገኘው ደሳሳ ጎጆ የማዋ ያዱኛ ጉታ ቤት ነው። በከቤተ መንግስት በቅርብ ርቀት ከመትገኘው ይቺ የማዋ ያዱኛ ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ በድንገት በመገኘትም ጠይቋቸዋል። አብሯቸውም ማድ ቆርሷል። የሀገርን ዳር ድንበር በመጠበቅ የሀገር ባለውለታ ከነበሩት ባለቤታቸው ጋር ከ50 ዓመታት በላይ የኖሩባት ይቺ ቤታቸውም ዛሬ በእርጅና ብዛት ማዘመም ጀምራለች። ይህን መነሻ በማድረግም የአዲስ አበባ ከተማ አስተዳደር አዲስ ዓመትን ምክንያት በማድረግ የአቅመ ደካሞችን ቤት ለማደስ በያዘው ፕሮግራም መሰረት ጠቅላይ ሚኒስትር ዶክተር አብይ አህመድ የማሆይ አዱኛ ጉታ ቤትን መልሶ ለማደስ የሚያስችል የግንባታ ማስጀመር ስራ ሰርተዋል። አዲሱ ዓመት የመደመር ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ደግሞ በተግባር የሚገለጸው የደከሙና ረዳት የሌላቸው እናቶችና አዛውንቶችን በመርዳት ነው ብለዋል። ስለዚህም ሁሉም ኢትዮጵያዊ በየአካባቢው ያሉትን አቅመ ደካሞች በመርዳት የበጎ አገልግሎቱ ተሳታፊ ሊሆን ይገባል ብለዋል። በጣም በፈራረሰ ቤት ውስጥ የሚኖሩ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ በማፍረስ በማብላት መተጋገዝን መደጋገፍና ፍቅርን አንድነትን እንዲያስተምሩ ማሳያ እንዲሆን ነው። እንግዲህ ሁል ጊዜ አገራዊ ፖለቲካ ጉዳዮች ስንነጋገር ቆይተናል። ላይ ላይ ያየን ታችታችሁ የተዘነጋ ነገር አለ። ትላልቁን ነገር ስናስብ ትናንሹ ነገር የሚያየው የሚፈታው እያጣ ስለቆየ አሁን አዲሱን ዓመት እያንዳንዱ ሰው በሚችለው አቅም በጉልበቱ በገንዘቡ እና በፍቅሩም ጭምር ድሃዎችን አዛውንቶችን በመርዳት በመንገድ የተጣሉ ሰዎች በማንሳት ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት ቤት በማደስ በማገዝ አዲስ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ። በተግባር ጀምረነዋል። ዜጎች ይከተሉናል። በጋራ ችግርተኞችን በማገዝ በሀገራችን መኖር ተስፋ መሆኑን የምናሳይበት ዘመን እንዲሆን ጥሪም ጭምር ለማስተላለፍ ነው። እየፈረሰ የነበረው ቤታቸው መልሶ ሊታደስ የተጀመረላቸው ሙያ አዱኛም ጠቅላይ ሚኒስትሩ በተገኙበት በተደረገላቸው በጎ ተግባር መደሰታቸውን ተናግረዋል። እግዚአብሔር መቼስ እናንተን ውሎ ያግቡሳቸውንም እግዚአብሔር ውሎ ያግባቸው። እኔም ደስታዬን አልችለውም፣ በእውነት ደስታዬን አልችለውም። እግዚአብሔር ይስጥልኝ ነው የምለው። ረዳኝን እነሱ ናቸው፣ እናንተው ናቸው። እኔ ሌላ ምን አለሁ ብሎ በከተማዋ መሰል ችግር ያለባቸው አቅመ ደካሞች ብዙ ናቸው ያሉት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ እነርሱን የመደገፍ ስራም በቀጣይ ይሰራል ብለዋል። አሁን ይሄ ያለበት የጠቅላይ ሚኒስትራችን ቢሮ ጎን ነው ያለ፣ ጎረቤት ነው ማለት ነው። ሁሉም ከጎረቤቱ ጀምር ጥሩ ይሆናል። ስለዚህ የከተማችን ነዋሪዎች ጎረቤት ያለውን ሰው መርዳት ማገዝ በፍቅር መገለጥ ፍቅር ደግሞ መሰጠትን ስለሚጠይቅ ያንን ነገር እንዲያደርጉ በተለይ አሁን በከተማ ደረጃ በዚህ ደረጃ ሁሉም ሰው እየተንቀሳቀሰ ነው ያለ። አትሌቶች፣ የኪነ ጥበብ ባለሙያዎች፣ ባለሀብቶች፣ ዲያስፖራ፣ የመንግስት ሰራተኞች፣ አጠቃላይ የከተማው ነዋሪ አንዱ አንዱን በመርዳት ደረጃ ነው ያለውና ያንን ፍቅር በመስጠት መግለጥ ራሱን መገለጥ ያስፈልጋል ብዬ አምናለሁ። በከተማ ደረጃ ያለው ህብረተሰብ በዚህ ደረጃ እየሰራ ነው ያለው። ከተማችን ይሄኛው እንደ ትልቅ ሪሶርስ እንደ ትልቅ ሀብት እናያለን። ይህንን አደራጅተን አቀናጅተን እንሄዳለን ብዬ አምናለሁ። ደግሞ ስፖርት ስለሚጀምሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ቤተሰቦቻቸው የመማሪያ ቁሳቁስ ማሟላት ለማይችሉ 108 ህጻናት ቦርሳና የመማሪያ ቁሳቁስ አበረከቱ። አስማማዋየ ነው።
የአዲስ አበባ ከተማ አስተዳደር በዘንድሮ ዓመት ያከናወነ ካለ የበጎ ፈቃድ አገልግሎት በካከለ አንዱ በሰዎቻቸው የመማሪያ ቁሳቁስ ማሟላት የማይችሉላቸውን ህጻናት መደገፍ ነው። የዚህ በጎ ፈቃድ ተግባር አካል በሆነውና በከተማ ከሚገኙ የተለያዩ ትምህርት ቤቶች የተመረጡ ተማሪዎችን የመደገፍ ፕሮግራም ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የ108 ህጻናት ቦርሳና ደብተርን ጨምሮ ሌሎች የመማሪያ ቁሳቁሶችን አበርክተዋል። በህፃናት ላይ የሚሰራ ስራ ሀገራዊ ትርፉ ብዙ ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ እነርሱን ለመደገፍ በሚደረጉ ጥረቶች ሁሉም ተሳታፊ መሆን ይገባዋል ብለዋል። አለመግባባት፣ ጥላቻ፣ መራራቅ በመልካም ተግባር እንዲተካ ይህን ማድረግ ስንችል የምንፈልጋትን ኢትዮጵያ መገንባት ለሁላችንም ቀላል እንደሚሆን በተለይ በእንደናንተ ያለ ህፃን ላይ የሚዘራ ማንኛውም መልካም ዘር ነገ በቅሎ ለኢትዮጵያም ለአፍሪካም የሚበጅ ስለሆነ ህጻናትን መደገፍ፣ ህጻናትን ማቀፍ፣ ፍቅር መስጠት ከሁላችን የሚጠበቅ መሆኑን በዚሁ አጋጣሚ እየገለጽኩ የዛሬው መገናኘት እንዲዘልቅ የአዲስ አበባ ከተማ ላደረገው እጅግ አስደሳች ስራ እና ዋና ተግባራችሁ የሆነው ስራ በመጀመራችሁ አዲሱን ቲም ማመስገን እፈልጋለሁ ነው። ይሄን ቅንጅት ደግሞ አዲስ አበባ ጀምሮታል፣ ክልሎች ይከተላሉ፣ ዩኒቨርሲቲዎች ይከተላሉ። በዚህ አግባብ በርካታ ሺ የነገ የኢትዮጵያ ተስፋ የሆኑ ህጻናት በትምህርት ገበታቸው በደፍተር ምክንያት፣ በዩኒፎርም ምክንያት ወይም በምሳ ምክንያት ትምህርታቸው እንዳይቋረጥ ድጋፍ እንደሚያደርጉ ሙሉ እምነት አለን። የአዲስ አበባ ከተማ አስተዳደር አዲሱ አመራር ወደ ህብረተሰቡ በመውረድ እየሰራቸው ያሉ ጥሩ ጅምሮች ተጠናክረው ሊቀጥሉ እንደሚገባም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። ከዚህ ቲም የአዲስ አበባ ከተማ ህዝብ ብዙ ይጠብቃል። ከሚጠብቃቸው ተግባሮች አንዱ የተረሱ የወደቁ ህጻናትን ከጎዳና የሚነሱበትና የሚታገዙበት መማር ሲችሉ ያልተማሩ ህጻናትን ለማስተማር የሚያስችል ሁኔታ ማመቻቸት ስለሆነ ይህ ቲም ከቢሮ ወጥቶ ወደ ደከሙ ጎጆዎች፣ ወደማይደገፉ ህጻናት እየሄደ የማንሳት ተግባሩን በማፋጠን ለራሱ ለከተማው ለሀገሪቱ ምሳሌ እንደሚሆን ተስፋ አለኝ። አዲስ አበባን እውነተኛ የአፍሪካ ካፒታል፣ እውነተኛ የኢትዮጵያ ካፒታል ለማድረግ የተያዙ ፕሮጀክቶች የአዲስ አበባ ህዝብ፣ የፌዴራል መንግስትና የከተማ መስተዳድር በመተጋገዝ እውን እናደርጋለን። ንጹህ አረንጓዴ ኢትዮጵያ፣ ህጻናት የሚስቁባት ኢትዮጵያ፣ ወጥቶ መግባት ሰላም የማያሳስብባት አዲስ አበባ እንድትሆን በትብብር መስራት ይጠበቅብናል። ይህ እንዲሆን ደግሞ ቲሙ በጀመረው አግባብ ስራውን እንዲያቀላጥፍ አደራ እያልኩ የፕሮግራሙ ተሳታፊ ህጻናትም የተደረገላቸው ድጋፍ ትምህርታቸውን በርተው እንዲማሩ አስተዋጽኦ እንዳለው ተናግረዋል። ትልቅ ደስታ ፈጥሮብኛል። ከኛ ጋር መጥተው ይህን ውይይት በማድረጋቸውና የእኛን ስሜት ተረድተው የፈለግነው ነገር በማድረጋቸው በጣም ደስ ብሎኛል። ብዙ ልጆች እኛን ያገኘውን ነገር ያላገኙ አሉ። ይህንን ደግሞ እንዲያገኙ በየትምህርት ቤቱና በየአካባቢው የተለያዩ ነገሮችን ተደርጎላቸው እነሱም ልክ እንደኛ የተለያዩ ነገሮችን አግኝተው ትምህርት ከማቋረጥ ቢድን ነው አሪፍ ነው እያስባለሁ። የከተማ አስተዳደሩ በዘንድሮ የበጎ ፈቃድ አገልግሎቱ ከነዚህ ህጻናት ባለፈም ሌሎች ታዳጊዎችን መሰል ድጋፍ እያደረገ እንደሚገኝ ገልጿል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈላቸው የሚገኘው ዜናችን እንደቀጠለ ነው። የአማራ ክልል ምሁራን ሲምፖዚየም በባህር ዳር ከተማ እየተካሄደ ነው። የክልሉ ምሁራን መማክርት መስራች ጉባኤ በሆነው ሲምፖዚየም ለክልሉ ልማትና ለህዝቡ ተጠቃሚነት እንዲሁም ለሀገራዊ እድገት ምሁራን የበኩላቸውን ድርሻ መወጣት በሚችሉባቸው መንገዶች ላይ ውይይት እየተደረገ ይገኛል። ስመኛ ይርዳው። በኢትዮጵያ ታሪክ ውስጥ የአማራ ህዝብ በስልጣኔ፣ በመንግስት አስተዳደር፣ በታሪክ፣ በኪነ ጥበብና ስነ ጽሁፍ እንዲሁም በአርበኝነት ተጋድሎ ያበረከተው አስተዋጽኦ ትልቅና የረሴ ቢሆንም ያለፈው ግማሽ ምዕተ ዓመት ግን የክልሉ ተወላጅ ምሁራን ተሳትፎ እየቀዘቀዘ የመጣበት እንደሆነ ነው የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው የምሁራኑን ኮንፈረንስ ሲከፍቱ የተናገሩት። ምሁራንና መንግስት ተቃቅረው ለመቆየታቸው ደግሞ አሳታፊ የመንግስት አስተዳደር አለመኖሩ እንደሆነም ርዕሰ መስተዳድሩ ገልጸዋል። የክልላችን ህዝብም ይሁን የአገራችን ዘመናትን ያስቆጠሩ በርከት ያሉ ችግሮች አሉባቸው። ችግሮቹን መንግስት ብቻውን ታግሎ ሊፈታቸው እንደማይችል አሳምረን እንረዳለን። ሀገር በእውቀት እንጂ በልበ ብርሃንነት ብቻ እንደማይመራ ተገንዝበን ሀገር በመገንባት ሂደት ውስጥ ህዝብ፣ መንግስትና የግል ባለሀብቶች ትልቅ ድርሻ አላቸው። ይሁን እንጂ ሁሌም በእውቀትና በጥበብ ካልተሳሰሩና ካልተደጋገፉ ወንዝ ማሻገር
አይችልም። በሁሉም የሙያ ዘርፎች ከክልሉም ሆነ ከአገሪቱ አልፎ ለዓለም የተረፉ ምሁራን የተገኙበት ያማር ህዝብ ከምሁራኑ ሐሳብና ተግባር ተጠቃሚ መሆን አልቻለም። እኔ ብቻው ቃልው ማለትና መወቃቀስ ካንድነትና ከወንድማማችነት ስሜት በላይ በመሆናቸው መንግስትና ምሁራን በጋራ ሰርተው ህዝባቸውን ከድህነት ማውጣት ባለመቻላቸው ሁለቱም የህዝብ ተወካሽ ናቸውም ብለዋል አቶ ገዱ አንዳርጋቸው። ምሁራን ያላቸውን ዕውቀት ወደ ተጨባጭ ተቀሜታ መቀየር የሚችሉት ብቻቸውን በመጓዝ አይደለም፣ ከመንግስት ጋር አብሮ መስራትም ፖለቲከኛነት አይደለም። ተገቢነት የሌለውን የፖለቲካ ሐሜት በመፍራት ወይም ይህንኑ ሰበብ በማድረግ መራራቅ ለማናችን አይበጅም። ምሁራን ከክልሉ መንግስት ጋር በትብብር በመስራት የህዝብን ፍላጎት ለማርካት ዘላቂ ልማትና ሰላምን ለማረጋገጥ በሚቻልባቸው መንገዶች ላይ ለመምከር እየተካሄደ ባለው የምሁራን ኮንፈረንስ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንንም ምሁራን ከመንግስት ጋር በጥርጣሬ የሚታያዩበት ዘመን ሊያበቃ ይገባል ነው ያሉት። ላለፉት አመታት ተራርቀን አንዱን አንዱ እየተረጠረ ኮሜንት ያረገ ብዙ ድሎች አመልጠውናል። እነዚህን ድሎች ቶሎ ብለን መካስ መድረኩ የሚጠይቀውን አብሮነት ማረጋገጥ ይገባል። ከዚህ አኳያ የሞራን ቦታ እጅግ በጣም ትልቅ ነው። አገርና ህዝብን በማክበር ችግር ፈቺ የሆነ አላማን ይዞ መስራት ይገባል ያሉት አቶ ደመቀ መኮንን በእያንዳንዱ ቤተሰብ ላይ አውንታዊ ተጽዕኖ ያለው ተግባር በማከናወን አገርና ህዝብ በቅብብሎሽ እንዲቀጥል ማስቻል እንደሚገባም ለምሁራኑ አሳስበዋል። የድል ነው opportunity ሞራል ፖለቲከኞች የትኛው ማሳሰብ ይኖራል ለአማራ ህዝብ ትራንስፎርሜሽን የሚለያየን አጀንዳ ስለሌለ በዚህ አጀንዳ መሰለፍና ድርሻችንን መወጣት ታሪክ መስራት ይገባናል። እያንዳንዱ ምሁራን በየደሃው ጎጆ ታሪክ ሊሰራ እጁን እየዘረጋ እየተራመደ ነውና ልትቆሩ ይገባል። የክልሉ መንግስት መሪ ድርጅቱ ለዚህ ከፍተኛ ድጋፍ ያደርጋል። ከሀገሪቱ የተለያዩ ክፍሎችና ከተለያዩ አህጉራት ጭምር የተሰባሰቡት የክልሉ ተወላጅ ምሁራን ምሁርነት ለምክንያታዊነት በሚል ለሶስት ቀናት እየተካሄደ ባለው የውይይት መድረክ ላይ ኢትዮጵያ በፖለቲካዊ ለውጥና በማንነት ሳቤ የሊቃውንት ሚና ትላንት ዛሬና ነገ በሚል ጥናታዊ ጽሑፎች ቀርበው ውይይት ተደርገውባቸዋል። የመማክርት ጉባኤ ፍኖተ ካርታም ቀርቧል። የውይይቱ ተሳታፊዎች የክልሉ መንግስት ከምሁራን ጋር ተቀራርቦ ለመስራት ያሳየው ፍላጎት ህዝብን ተጠቃሚ እንደሚያደርግም ተናግረዋል። ለኢቲቪ ስመኘው ይርዳው ባህር ዳር። የፌዴራል መከላከያ ሰራዊት የወታደራዊ ሳይንስና ጥበብ እንዲላበስና ሁለንተናዊ ብቃቱን አዳብሮ አሁን ለደረሰበት የእድገት ደረጃ እንዲደርስ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አመራር የላቀ ሚና እንደነበረው ተገለጸ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ 6ኛ ዓመት መታሰቢያ በሰሜን እዝ ጠቅላይ መምሪያ አባላት በፓናል ውይይትም ታስቧል። የገርበ እግዚአብሔር ኃይሉን ዘገባ ሙልጌታ ተስፋ ያቀርባል። የኢፌድሪ መከላከያ ሰራዊት ወታደራዊ ሳይንስና ጥበብ እንዲላበስ እንዲሁም ሁለንተናዊ ብቃቱ ዳብሮ አሁን ለደረሰበት የእድገት ደረጃ እንዲደርስ የታላቁ መሪ መለስ ዜናዊ ሚና የላቀ እንደነበር የሰሜን እዝ የሰራዊት አባላት ገልጿል። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ 6ኛ ዓመት መታሰቢያ ቀን የእዙ አባላት በፓናሉ ይታሰቡታል። በሀገሪቱ የተመዘገቡ ሁለንተናዊ ለውጦች ሲታሰቡ የታላቁ መሪ መለስ ዜናዊ ብቃትና አመራር አብሮ እንደሚነሳ በውይይቱ ተጠቅሷል። በሁሉም የውጊያ አውዶች ሰፊ ዕውቀት የነበራቸው